የቀለበት ፕሮግራማችሁ በሶሻል ሚዲያም ላይ አይተኗል። ይህ እሱ ነው መሰኝ አይደል? ነው ይሄ አደረግን አላደረጋችሁም እንዴ? እንኳን ደስ አለልን ነበረ ደግሞ ያራሽ መስሎኝ። አይደለም ቀለበት አላደረግም። እውነት አይደለም። ምኑ ቀለበቱ ያረግ? እኔን ግራ ታጋባኝ። ምን መሰለሽ ቲጂ፣ ይህ አሁን እዚህ ላይ የምታያቸው የፎቶዎች ይሄ ፎቶ ስፔሻሊ የዛሬ አመት አካባቢ የልደት ፕሮግራሟን ስታዘጋጅ እዛ የልደት ፕሮግራሟ ላይ ብራስሌት ሳደርግላት የተነሳ ፎቶ ነው። ከዛ እነሱ ያው ቀለበት አስመስለው ሄኖክ እና ማሂ ቀለበት አደረጉ ብለው ይዘው ወጡ። ያው ትንሽ ለመሸቀል ነው። ሰላም ሰላም፣ እንዴት ናችሁ ውድ የቻናሌ ቤተሰቦች? በያላችሁበት አለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ ዛሬም በአዲስ ነገር ተመልሼ መጥቻለሁ ማለት ነው። እሱም ምንድነው አርቲስት ሄኖክ ድንቁን በተመለከተ ነው ማለት ነው። እንግዲህ መግቢያ ላይ እንዳሰማችሁ አርቲስት ሄኖክ ድንቁ እኔ ቀለበት አላሰርኩላትም ወይ ደግሞ እኔ ቀለበት አላደረግኩም፣ እነዚህ ዩቱበሮች ናቸው፣ ቆርጦ ቀጥሎች ናቸው ፎቶዬን ከማሂ ጋር እንደዚህ ያደረጉት እንጂ እኔ በፍጹም ቀለበት አላደረግኩም፣ ሶሻል ሚዲያ ላይ እንደሚናፈሰው አይደለም እና እኔ ቀለበት አላሰርኩላትም ብሏል ማለት ነው። ማሂ ፍቅረኛ ነች ወይ ተብሎ ለተጠየቀው ደግሞ ለመጀመሪያ ጊዜ በሚባል መልኩ ኢንተርቪው ላይ አዎ ፍቅረኛ ነች፣ አብረን አመት ከአምስት ወር አካባቢ ቆይተናል ብሏል ማለት ነው። የት ነው የተዋወቃችሁት ለሚለው ጥያቄ ደግሞ አንድ እኔ ዳይሬክት ያረኩት ፊልም ላይ ካስት ተደርጋ ነበር የመጣችው፣ እዛ ላይ ባየኋት አጋጣሚ እዛ ነው የተዋወቅ ነው እና አዎ ፍቅረኛ ነች ብሎ ፍቅረኛው መሆኑን አምኗል፣ ግን ቀለበት የሚለውን አላመነም ማለት ነው። ይሄ ፎቶ የተነሳንበት አጋጣሚ ልደቷ ነበረ፣ ከአመት በፊት ነው ያለው። እንደውም እሱ ግን እንደሚታወቀው የራሰው ኢንስታግራም ላይ እና ቲክቶካቸው ላይ ራሳቸው ራሱ ቀለበት አስመስለው ለቋል ማለት ነው። እንግዲህ ይሄ ነገር የሚጋጭ ይመስለኛል፣ ወይ ተረኛዋ እንድትገባ ደግሞ ፈልጎም ሊሆን ይችላል እና ቀለበት አላሰርኩም ይሄንን ፎቶ የተነሳ ነው ከአመት በፊት ልደቷን ስታከብር እኔ የገዛሁላት ስጦታ ብራስሌት ነበረ። ብራስሌቱን እጇ ላይ ሳደርግላት የተነሳውን ፎቶ ስጦታ ሰጣት የተነሳነውን ፎቶ በኤዲቲንግ ቀለበት አስመስለው እንትን ከኤዲት ካደረጉ በኋላ ሄኖክ ድንቁ ቀለበት አሰረው ብለው ፎቶዬን አሰራጭተውብኛል። ያው እነዚህ ዩቱበሮች ናቸው ሊሸቅሉብኝ ፈልገው ነው እና ያው ይሸቅሉብኝ ምንም ማድረግ አልችልም ብለው ዩቱበሮችንም እየሳቀም ቢሆን ከሷል ማለት ነው። እናንተ እና እስቲ እናንተ ምን ትላላችሁ? ምክንያቱም ይሄ ነገር ቀለበት ነው የሚመስለው በትክክል ማለት ነው፣ ብራስሌት አይመስልም። አንድ ፎቶ ብቻ አይደለም እሷም ቀለበት ያደረገለትን ፎቶ ቀለበቷ ራሱ ይታይ ነበረ። ግን ሄኖክ ድንቁ እዚህ ጋር ያልገባን ነገር ወይ እንደኔ ግራ የተጋባችሁ ሰዎች ወይስ ሌላ ተረኛ እየጠበቀ ነው ማለት ነው። እና ቀለበት እሰር የሚሉ ይመስላሉ ህዝቡ። ለዚህ ጥያቄ ምን ትመልሳለህ ለሚለው እግዚአብሔር ሲፈቅድ ነው እንጂ እኔ በወሰንኩት አይሆንም፣ ወደፊት የምናስብበት ይሆናል ነው ያለው። ስለዚህ ገና ምናልባት ተረኛዋ አልደረሰችም ማለት ነው። እና ብቻ ማሂ ባለ ፊልሙ ላይ ብቻ ሳይሆን ማሂ ዲዛይን የሚል ባህላዊ ልብስ መሸጫ ሱቅ አላት፣ ነጋዴ ነች ብሎ እንትን ብሏል። እንግዲህ እኔ ተወሳሰበብኝ፣ እንደ እኔ ከተወሳሰበባችሁ አላውቅም። ምክንያቱም እራሳቸው ናቸው ቀለበቱን እንዳሰራ አስመስሎ ኢንስታግራማቸው ላይ ሁላ ሳይለቅ እሷም እሱም ለቀው ነበር፣ እንዲሁም ቲክቶክ ላይ። አሁን በመልሶ ዩቱበሮች ናቸው ቆጦ ቀጥል ናቸው እንጂ እኔ ቀለበት አላሰርኩም የሚል ነገር አያስወጥም፣ ደስ አይልም። ምክንያቱም ለምን ይዟት አልቀረበም? ቅሬታ አለብን እና ይሄን ይመስላል ማለት ነው። ሄኖክ ድንቁ ስላለው ነገር በእንደዚህ አይነት መልኩ ይፋ አድርጓል ማለት ነው። እስቲ እናንተ ምን ተሰማችሁ? ኮመንት ላይ አስቀምጡልኝ ማለት ነው። እንግዲህ ሄኖክ
ብሩክ ድንቁ ባጭሩ የተናገረው ነገር ይሄን ይመስላል ማለት ነው። እና እንዲሁም ስራውን በተያዘ መልኩ ወደ ውጪ ወጣ ብዬ ወይ ደግሞ ከሀገር ውጪ ሲኒማዎችን ለመስራት እፈልጋለሁ፣ ዝግጅቱንም አጠናቅቄ ጨርሻለሁ፣ በትልቅ መድረክ እመጣለሁ። አሁን ላይ ስራ ላይ ነኝ እንጂ ማግባትን ያሰበ ራሱ አይመስልም ከሁኔታው ካነጋገሩ እና እንግዲህ ለጊዜው ማሂ አለች ብለን እናስብ። ቀጣይ ተረኛ ፔሸንት እስኪገኝ ወይ ደግሞ እስኪገባ ማለት ነው። እንግዲህ ምንም ማድረግ አይችልም ማለት ነው። እንግዲህ ሴቶች እድል አላችሁ፣ ሞክሩ። ያው ቀለበት አላሰርኩም እኔ አልታሰርኩም ብሎ ተናግሯል ማለት ነው። እድላችሁ ሞክሩ፣ አፍቃሪ የሆናችሁ ሰዎች ማለት ነው። እኔ በዛሬ ይዤላችሁ የመጣሁት ነገር ባጭሩ ይሄን ይመስላል ማለት ነው። ሄኖክ ድንቁ ቀለበት አላሰረም። ስለዚህ እድል አላችሁ፣ አንዳንድ ችኮች እሱን መጥበስ ምናምን የምትፈልጉ ማለት ነው። እኔ መቻችሁ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። መልካም ጊዜ።